ሰላም ጤና ይስጥልኝ። ማይክሮሶፍት ኤክሴል ላይ ብዙዎቻችን ከሚቸግረን ነገር አንዱ ራንክ ወይም ደግሞ ደረጃ መስራት ነው። ብዙ ጊዜ ራንክ ስንሰራ በጣም ብዙ ፎርሙላ መጠቀም ያስፈልግ ይመስለናል። ነገር ግን ዛሬ እኔ እንዴት በቀላሉ ራንክ ማውጣት እንደምንችል ማይክሮሶፍት ኤክሴል ላይ ላሳያችሁ። እዚህ ጋር እንደምታዩት የስቱደንት ወይም የተማሪዎች ውጤት አለ ማለት ነው። ሶ አቬሬጁ ተሰርቷል። ሶ ብዙ ጊዜ ራንክ የምናወጣው ወይም ደረጃ የምናወጣው ከአቬሬጅ ላይ ስለሆነ እዛው ራንክ ሴል ላይ ትሄዱና ማለት ነው ኢዚኳልስቱ ትላላችሁ። ከዛ በኋላ ራንክ ብላችሁ ትጽፋ ላችሁ ማለት ነው። ራንክ ብላችሁ ከጻፋችሁ በኋላ እዚህ ጋር ያው ብራኬት ትከፍቱና ማለት ነው ብራኬቱ መሃል ላይ ኤፍ ኦፍ ኤክስን እዚች ጋር ያው ክሊክ ታደርጓታላችሁ ማለት ነው። በጣም አሪፍ። ከዛ በኋላ ነምበር የሚለው ቦክስ ውስጥ ማለት ነው የመጀመሪያው ከአቬሬጅ ላይ የመጀመሪያውን እሱን ሴሌክት ታደርጉታላችሁ። ከዛ በኋላ እዚህ ጋር ሪፈረንስ ላይ ትሄዱና ደግሞ ከርሰራችሁን ካስገባችሁ በኋላ ሙሉ ለሙሉ ይህንን ሴሌክት ታደርጉታላችሁ ማለት ነው። ከዛ በኋላ አይታችሁት ከሆነ ሙሉ ለሙሉ ራንክ እንድንያወጣልን የምንፈልጋቸውን ሴሎች ከመረጥን በኋላ ከኪቦርዳችሁ ላይ ኤፍ ፎርን ከተጫናችሁ በኋላ ልክ ኤፍ4ን ከተጫናችሁ በኋላ እንደዚህ ወደ ዶላር ሳይን ይቀይረዋል ማለት ነው። ከዛ በኋላ ኦኬ ካላችሁት በኋላ በምታዩት መልኩ ማለት ነው ግሬዱን በዚህ መልኩ ያወጣልናል። ከዛ በኋላ ወስደን ድራግ ስናደርገው የሁሉንም ውጤት በዚህ መልኩ ደረጃቸውን ማውጣት እንችላለን ማለት ነው። ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት። ባይ ባይ።